ሰኒ የዛሬ ሳላረፍት አልቀረሁም። እሺ ሻ ነገ ጠጣት ወዲ? አይ ይቅርብኝ። እኔ ምንሽ ዛሬ ወደ ሆቴል አትሄጂም እንዴ? ወይ ዛሬ አርፍጄ ነው የምሄደው። ጥሩሽ። ቆይ ግን ይሄ ሁሉ ቅዠት በሰላም ነው? በጣም ቀዥቶ እንዴ? ቀላ ደግሞ በዛ ላይ ቅርታ አድርግልኝ ምናምን ትላለ። ለማን ይሆን ባክ ይቅርታው? እንደዛም ብያለሁ። ምንም አትለዋለ። ቆይ ግን ውዴ እኔ ማላቀው የደበከኝ ነገር አለ እንዴ? አረ የለም። ምን ግን ድሮም ያለ ነገር እንደዛ እንዳልሆን ገምቻለሁ። በል ንገረኝ። ለማንኛውም ዛሬ አንድ እንግዳ ወደ ቤት ይዤ እመጣለሁ። እንግዳውን ስታይ እንዳደነግጭ ነው አስቀድሜ የነገርኩሽ። አልገባኝም። ምን አይነት እንግዳ ቢሆን ነው እባክህ የምደነግጠው? አይሶች ሰው ነው። እሱማ ሰው ነው፣ መቼም አውሬ አይሆን። ያው ምን አይነት ሰው ቢሆን ነው ብዬ ነው። እወድሻለሁ። እኔም እወድሃለሁ። ተካሃዲ ሂድ ከዚህ ሂድ ከዚህ ጥፋ እኮ ነው የምልህ። የኔ ፍቅር መጣ። ድሮም እኮ እንደምትመጣ አውቅ ነበር። ና ና ውሰደኝ የኔ ፍቅር፣ እባክህ ውሰደኝ፣ ውሰደኝ፣ የሆነ ቦታ ውሰደኝ። ልቀቀኝ፣ አንተ ልቀቀኝ፣ ልቀቀኝ የኔ ፍቅር፣ እባክህን ልቀቀኝ። የኔ ፍቅር ውሰደኝ። ታውቃለህ ምን ያህል እንደምወድ ታውቃለህ። በቃ አብረን እንድንኖር ነው ፈልገው። እሺ ልቀቀኝ፣ አንተ ልቀቀኝ። እሺ ልቀቀኝ፣ አልፈልግም፣ በቃ አልቀ አልፈልግም። ልቀቀኝ፣ ልቀቀኝ፣ ልቀቀኝ። ምን ሆና እንደዚህ እንደሆነች ታውቃለህ? የምትወደው ሰው ከርቷት ነው። ለዛ ነው እንዳታምኙ ምናምን ስትለኝ ነበረው ይመስለኛል። በጣም እኮ ከሰውነት ተራውታለች። ቆይ ምን ያህል ጊዜ ሆናት እንዲህ ከሆነች? 2 ዓመት ገደማ። እናም ቤተሰቦቿ እንዲህ እንደሆነች አያውቁም? ቤተሰብ እኮ የላትም ሰኒ፣ የሞት ልጅ ናት። እባክሽን ሰኒ፣ ከኔ ውጭ ምንም አይነት ሰው የላትም። እንድታግዥኝ እፈልጋለሁ። አግዛሃለሁ እንጂ የኔ ፍቅር። ገና ስመጣ ሳያት ነው አንጀቴን የበላችኝ። ታሪኳን ስትነግረኝ ደግሞ ይበልጥ ነው ያሳዘነች። አመሰግናለሁ ሰኒዬ። መጀመሪያም ዝም ብዬ ነበር ማለት ነው የፈራሁት። ማለት ቆይ ይሄን ያህል አስፈሪ ነኝ እንዴ? እንደዛ ማለት አይደለም ማረ። እንዴትም አልክ? የዚች ልጅ ጤና መመለስ እፈልጋለሁ። ነገ የስነ አእምሮ ዶክተር ጋር ውስጥ ያሳያታለሁ። እች ልጅ መንከባከብ እፈልጋለሁ። አመሰግናለሁ። በጣም ነው የማመሰግነው ሰኒ፣ አንቺ በጣም የተለየሽ ሰው ነሽ። ገና ይዛት ስትመጣ ሳያት በጣም ደንግጬ ነበር። እንዳልከው በጣም ተጎድታለች። ቆይ ይሄ ከዳተኛ የተባለ ፍቅረኛ ይታወቃል? ታውቃል? አይ አይታወቅም። አረ አይታወቅም። አንተ አታስብ። ይህንን ነገር ማድርገው ለአንተ ብዬ ሳይሆን ለራሴ ብዬ ነው። ደግሞ እስቆይ በምድር ላይ የሰው ልጅ እንደ መርዳት ምን የሚያስደስት ነገር አለ? ምን አለ ሰኒ? ምንም እኮ የለም። አንድ ጊዜ ወደ በረንዳ ወጥቼ ልምጣ? ችግር የለውም ሂድ። ስትነሳ የሰራሁላት ለስስ ያለ ሾርባ አለ፣ እሱን ሞቅ አድርጌ እሰጣታለሁ። አንድ ማቆም የስነ አእምሮ ዶክተር አለ፣ ለእሱም ደውዬ ስለ ሮዛ። ስማ ሮዛ ነው አይደል ያልከኝ? አዎ። ግን አንቺ ስራሽን መስራት እኮ ትችያለሽ። አንድ ጊዜ ለእኔ ዶክተሩን አሳይኝ እንጂ የሮዛን ነገር ለእኔ ተይው። ግድ የለም፣ እሷ ብቻ ትዳን እንጂ የስራው ነገር አያሳስብም። ደግሞ ሆቴሉን የሚቆጣጠርልኝ የሆነ ሰው አላጣም። ካልሆነ ደግሞ የሆነ ማናጀር ነገር እፈልጋለሁ። ሰኒ ወጣ ብዬ ልምጣ? የኔ ፍቅር
ምን ያህል እንደምወድህ ከቃላት በላይ ውስጤ ገብተህ ብትረዳልኝ ደስ ይለኝ ነበር። ምን ነው ምረዳልሽ? ምን ያህል እንደምወድህ ነው? እሱንማ በየቀኑ በተገናኘን ቁጥር ትነግሪኝ የለ? ይልቅ ፋዘር ገንዘብ አላከም እንዴ? ልኮ አለ። አረ ምን ነው የቤት ክራይ ደረሰን? ቆየኩ ብቻ እንን ገንዘብ ፋዘርን ምን ብዬ እንዳመጣሁት ብታክስክ ነበር። ዋናው ማውቁ ሳይሆን መላኩ ላይ ነው እናቴ። እኔ ምልሽ ነገ ፈተና አለኝ ስትይኛል ነበር እንዴ? ታዳ ገብተሽ ጥናት አታጠኝ እንዴ? አረ እኔ ዛሬ አብረን እንድናመሽ ስለፈለኩኝ ነው። ደሞ መቼ ነው ፈተና ደርሷል ያልኩ? ወይኔ ትናንትና በህልሜ ያየሁትን ልንገር። ወይ ደሞ ሊጀምርሽ ነው። እኔ ምለው የዩኒቨርሲቲ አልጋዎች ጠቅላላ አንድ አይነት ህልም ነው እንደሚያሳዩት? ምን ላርገ እኔ ፍቅር ቀን ሳስበው ሙሉውን እኮ ነው ለሊት በህልም የሳልመው ማድረው። ዩኒቨርሲቲ ትምህርቴን ጨርሼ ካንተ ጋር ተጋብተን አባቴ አብሮን እየኖረ በቃ በወጣን በገባን ቁጥር ሲመርቀን ብቻ ደስ የሚል ህልም ነበር። መቼም ይሄን ሁሉ በአንድ ለሊት አላለምሽም አይደል? አንተን ካገኘው ቀን ጀምሮ ህልሜም ሐሳቤም እሱ ነው። ደግሞ እውን እንደሚሆን አምናለሁ። አንተን ካጣኩ የምሞት ነው የሚመስለኝ። ለምንድን ነው ሁልጊዜ እንደዚህ አይነት ቃል የምትናገሪ? ምናልባት የፍቅሬን መጠን ስላልተረዳሁ ይሆናል። ብታፈቅሪኝማ ያልኩሽን ነገር ታደርጊ ነበር እኮ። ምን ላርግልህ? ለምን ነፍሴን አይሆንም ሳልሰስት ትሰጣለህ? ትንሹን ነገር ማድረግ አቅቶሽ ትልቁን ነገር ላስብ? የኔ ወድ ብቻ ከዛ ሽማግሌ ጋር ውጪ ያልከኝ ባልሆነ። ሮዚ ሀብታም እኮ ነው እንዴ? ፎንቃሽ ጥሎት እኮ ነው የምትማሪበት ዩኒቨርሲቲ በር ላይ መኪናውን ገትሮ የሚውለው። አልገባኝም። ቆይ ለሱ አሳልፈ እየሰጣኸኝ ነው እንዴ? ተይ እንጂ ማሪ፣ እዚሁ ነፍሴ ይወጣል እንጂ አንቺንማ ለማንም አሳልፌ አልሰጥም። ግን እንደምታውቂው እኔ ምንም አይነት ስራም ሆነ የገቢ ምንጭ የለኝም። አውቃለሁ። ለዛም ነው ከራሴም ከቤተሰቦቼም ቢሆን እየጠየቅኩ እያመጣው የምሰጥ አይደል እንዴ? ሮዚ የራሳችን የሆነ የገቢ ምንጭ ያስፈልገናል። ለዛ ደግሞ ያ ሽማግሌ አማራጭ ይመስለኛል እኮ። የኔ ፍቅር፣ እኔ ምንም ብትለኝ በቃ እኔ ካንተ ውጭ ለሌላ ሰው ገላይን ማሳየት አልፈልግም። እኔ ገላሽን ለሰው ብታሳይ ችግር የለውም፣ ልብሽን ብቻ ነው ማንም እንዳያይብኝ የምፈልገው። ምን እያልክ ነው? ለፍቅርህ ስል ራሴን አሳልፌ ስለሰጠው ምንም ቢሆን እኮ እኔ ክብር ያለኝ ሴት ነኝ። እሺ ኧረ እባክሽ፣ እንግዲያውስ ክብር ብር ሲሆን አይቻላቅም። እሺ ምንድን ነው? ወዴት እየሄድክ ነው? ከአንተ ጋር ያዝኩት እኮ ቀልድ አይደለም። ደግሞ የነገርኩህን አትርሳ። አንተን ካጣው እሞታለሁ። ትሞቻለሽ። ሰይፉ ሰይፉ! ወይ ምንድን ነው? አሁን እንዴት ነው? ዶክተሩ ምን አለሽ? አእምሮ በስነ ልቦናም በሱስም ተጎድቷል። ብዙ ሱስ ስጠቀም ስለነበረ ብቻ በቂ እንክብካቤ ከተደረገላት ጤንነቷ ሊመለስ ይችላል ብሏል። እና ጤንነቷ በቅርቡ የሚመለስ ይመስልሻል? እሱም ፈጣሪ ብቻ ነው የሚያውቀው። እኔ የምልህ ግን ለምንድን ነው አንተን ስታይ ከሀዲ ምናምን የምትለው? ሌላው እንድስታይ እኮ እንደዛ አትልም። ያው ፍቅረኛዋ ያልኩሽ በመልክ ቁርጥ እኔን ስለሚመስል ነዋ። እንደውም ሰዎች ሲቀልዱባት ያጎቷ ልጅ መንታ ነው እንዲያፈቅረችው እያሉ ነው የሚቀልዱባት። ለማንኛውም ዶክተሩ መድኃኒቱን በጥንቃቄ ከወሰደች ልሸጣት ይችላል ብሏል። አንተ ግን ከፍቅረኛዋ ጋር የሚያዘወትሩትን ቦታ ብታቆጥሩ ነበር። ከፍቅረኛዋ ጋር ቀረቤታ ስለነበረ የሚጠፋኝ አይመስለኝም።
ይሄንን ነገር ዶክተሩ ማቁ በተወሰነ መንገድ ቢሆን ሚሞሪያል ለመመለስ ይረዳናል ብሏል። ይሄን ነገር አንተ ብትሰራልኝ በጣም ደስ ይለኛል። ነረ ችግር የለውም ሰኒ። እንደውም እኔ የማውቀውን ቦታ ይጃት ሊሄድ ይችላል። ሮዛን እኮ እኔም መንከባከብ እችላለሁ። ጤናው እንዲመለስ ሁለታችንም የቻለውን ሁሉ እናደርጋለን። ደግሞ ማኔ ከትንሽ ጊዜ በኋላ የድሮዋን ሮዛ እናያታለን። ግን ለምን እንደዚህ ታደርጊያለሽ? ማለቴ ሮዛን ይሄን ያህል ሳታውቂያት እንክብካቤሽ በዛ ብዬ ነው። እሷን ለመርዳት ሰው መሆኔ ብቻ በቂ አይደለም? በቂ ነው። ይበቃ። ሮዛ አስታወሹ ይሄን ቤት አንቺ በጣም ተወጁ ነበር። ትዝ ይልሻል? እዚህ በጣም ብዙ ትዝታ አለ። አደን አስጨነኩሽ እንዴ? ከዚህ ቤት ውሰደኝ ውሰደኝ። እሺ እባክህን ውሰደኝ። እሺ ወስድሻለሁ ወስድሻለሁ። እሺ ቆይ ተረጋጊ። እሺ ምን ትዝ አለሽ? ይሄን ቤት አወቅሽው? ምን አስታወሽ? ከዚህ ውሰደኝ። እሺ እሺ እባክህን ውሰደኝ። እሺ በቃ ውሰደኝ። እሺ እሺ ሮዛ እሺ በቃ እንሄዳለን። እሺ አዝናለሁ ሰኒ፣ ይሄ ላንቺ አይገባም ነበር። ግን የግድ ከሁለት አንዱ መምረጥ ነበረብኝ። ወይ ደግሞ በጸጸት የደማው ህሊናዬን ማዳን። ከአንቺ ለምን አይገባሽም? ከአንቺ ጋር መሆን አልፈልግም። ለምን? ገና ለገና ለአንተ ገንዘብ ለማምጣት ከሽማግሌው ጋር ስላልተጋደምኩ ነው። አንድ ነገር ልንገርህ፣ እሱ ከሆነ ሀሳብህ መቼም አላደርገውም። እሺ እውነታው እሱ አይደለም። አትወደኝም? አዎ አልወድሽም። መጀመሪያም የቀረብኩሽ ለፈን ብዬ ነው። ለፈን ብዬ ምንድን ነው? አልገባኝም። ይሄኛውን ስነግርሽ ይገባሻል። ሌላ ሴት ወድጃለሁ። ምን? አየሽ፣ የተዋወቅነው በአጋጣሚ ካፌ ውስጥ ነበር። የናጠጠሽ ዲያስፖራ ናት። ነገሮች እንደዚህ በአንዴ ይፈጥናሉ ብዬ አላሰብኩም ነበር። ከሰናይት ጋር ልንጋባ ነው። እንዴ ቆይ ምን እያልከኝ ነው? እኔስ የኔ ፍቅር የኔስ ፍቅር ቆይ እኔስ? አንቺ በጊዜ የሚሆንሽን ፈልገሽ አግቢሽ በጊዜ። ሰይፉ ሰይፉ አይሆንም፣ ተመለስ። ቆይ ምንድን ነው ያደረከው? ሰይፉ ምንድን ነው ያደረከኝ? ወይኔ ያን ያህል ጊዜ አብረን ኖረ፣ ድንገት ትቼ ሲሄድ ዞር ብዬ እንኳን አልተመለከትኩሽም አይደል? አቤት ግፍ! ምንድን ነው ብቻውን የምታወራው? ሰኒ፣ ሮዛ ተኝታ ነው? መድኃኒት ሰጥቻት ተኝታለች። ዶክተሩ እረፍት ያስፈልጋታል ብሏል። እንደምንም ብለን እናንተ እንደምናድናት ተስፋ አደርጋለሁ። ከዛስ? ከዳነች በኋላ ምን ልናደርግ? ስጋት ይገባኛል ውዴ። አታስብ፣ እዚሁ ከኛ ጋር እንደ ቤተሰብ ሆና መኖር ትችላለች። እሱ አይሻላት እንጂ ማረፊያ ውስጥ አያሳስብም። የሚወዱትን ሰው ማጣት የዚህን ያህል ህመም እንዳለው አላውቅም ነበር። ምናልባት ወደ ስላላጣ ይሆን ይሆናል። አሁን ግን በጣም እየፈራሁ። ፍርሃት? የምን ፍርሃት? ውጭ ይበርዳል አይደል? ሮዛ ታስታውሻለሽ? ለመጀመሪያ ጊዜ የተገናኘነው እዚህ ቤት ነበር። እዛች ወንበር ላይ ከጓደኞችሽ ጋር ተቀምጠሽ አንቺ ነበርሽ መጀመሪያ ያየሽኝ። ያንን ውብ ፈገግታ እያሳየሽኝ መቼም ማረሰው። ትቼሽ የሚሄድኩት እዚሁ ቦታ ነበር አይደል? ከዛ በኋላ ክፉኛ ሱስ ውስጥ ገብተሽ ከሰውነት ተራወተሽ እንደነበረ ሰማሁ።
ለዛ ሁሉ ምክንያቱ ግን እኔ ነበርኩ። አው አው ካዲሽ ነኝ ካዲ ነኝ ካዲ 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 ይቅርታ ካዲ እባክሽን ሮዛ እባክሽን ሮዛ ይቅርታ አድርጊልኝ እባክሽን ይቅርታ እባክሽን እባክሽን ማህበራዊ ድረገጽ ላይ በለጠፍኩት ፎቶና አድራሻሽ መሰረት አባትሽ ከባህር ዳር ሊያገኝሽ እየመጣ ነው። እኔ ግን ከዚህ በላይ እዚህ ቤት መቆየት አልችልም። ራሴን ለማዳን ስል ሰናይትን ደጋግሜ ጎድቻታለሁ። ከዚህ በላይ ግን አልችልም። ሌር ነው ማለት ምን ማለት ነው? ወዴት ነው የምትሄደው? ምን የተፈጠረ ነገር አለ? ያስቀየምኩ ነገር አለ? አንቺ ምንም አላስቀየምሽኝም። በደለኛው እኔ ነኝ። እንዴ ለምንድን ነው ግራማ አጋባቱን የተፈጠረው ነገር ማትነግረኝ? ይሄንን ትልቅ በደል ፍትሽ ላይ ቆሜ መናገር ስለማልችል የሆነ ማስታወሻ አስቀምጬልሽ ልሄድ ነበር ያሰብኩት። ካዲ ካዲ ስለምን ከተፈጠረው ነው? ሮዛን ያጎቴ ልጅ ናት ያልኩሽ ውሸቴን ነበር። ይሄን ስትሰሚ እንደምታዝኝብኝ ማውቃለሁ። ካዲ እኔ ነበርኩ። ምን? እኔ ይሄንን በፍጹም አላምንም። እና እስከዛሬ ድረስ ስትዋሽ ነበር ይኖርኩ ማለት ነው? ድንገት ወደ ስራ እየሄድኩ ነበር ሮዛን ገንዳ ስር ከሰውነት ተራው ተያይዋት። በርግጥ መጀመሪያ አካባቢ ባየሁት ነገር ብረበሽ ምንም ለማድረግ አልወሰንኩኝም ነበር። ያደርግን ጻጻት እንቅልፈነሳኝ። እኔ ይሄንን በፍጹም አላምንም። እንዳታምኑ። ካዲ ነው ካዲ። መምረጥ ነበረብኝ ሰኒ። ወይ እሷን ከዛ ህይወት አውጥቶ ማዳን አለም ደሞ አንቺን እስከ መጨረሻው ማጣት። ጥረቴ ሰምሮልኝ ሮዛን ባድናት አንቺን እስከ መጨረሻው እንደማጣሽ እርግጠኛ ነበርኩ። ሮዛን በእኔም የቀየርካት? አዎ ሰኒ። ግን ይሄ የሚሆነው መልካምነትሽ ገስቶኝ ከገንዘብ ውጪ በፍቅር መኖር እንደሚቻል ሳታሳየኝ በፊት ነበር። ከዚህ ውጪ ሁለታችሁ ምንም ማለታችን ይቅርታ። ይቅርብያ አሁን ለፊት የቆመ ማየው የበፊቱ ሰይፍ ስላልሆነ ይቅርብያ። እውነትሽ ነው? እውነቴ ነው። ከልቤ ይቅርብያ። ግን ያንተ ሰጣታን ሙሉ ለምሳሌ ለማዳን ያስቆም ነገር ይመከራል። አራሱ ማለት ቅርጫን ከመረጣ ተቀረ። እስከ መጨረሻው ድረስ ከቆየ ነው።